ሀገራት ከጊዜ ወደ ጊዜ ከሚጨምረው የህዝብ ቁጥራቸው ጋር ተያይዞ ለዜጎቻቸው በቂ የስራ እድልን ለመፍጠር አዳጋች ሲሆንባቸው ይስተዋላል። ይህም በሀገራቱና በህዝባቸው ኑሮ ላይ የሚያስከትለው አሉታዊ ተጽዕኖ ቀላል የሚባልም አይደለም። ችግሮቹን ለመከላከልና መፍትሄ ለማበጀት በስራ እድል ፈጠራ ላይ ሰፊ ስራዎችን መስራትም የብዙሃኑ ሀገራት ዋነኛ አጀንዳ ነው። ያደጉት ሀገራት ለዜጎቻቸው የስራ እድል ተጠቃሚነት ካስቀመጧቸው ስልቶች አንዱ በአጭር ጊዜ ውስጥ ሰፊ ቁጥር ላለው የሰው ኃይል የስራ እድል መፍጠርና ውጤት አምጪ መሆኑን መለየት ዋነኛ ተግባር አድርገው ይሰራሉ። በተለይም የትኛው የምጣኔ ሀብት መስክ ውጤታማ ሊያደርግ እንደሚችል በመለየት በርካታ ስራ አጦች ውጤታማ የሆነ የስራ እድል ተጠቃሚ እንዲሆኑ ያስችላሉ። በማደግ ላይ ያሉ ሀገራትም ለስራ አጥነት መበራከት ዋነኛ ያሏቸውን ችግሮች በመለየት ስራዎችንም ይሰራሉ። ከእነዚህ መካከል አንዷ የሆነችው ህንድ የወጣቱን የስራ እድል ተጠቃሚነት ዘላቂ መፍትሄ ለመስጠት ከገጠር ወደ ከተማ በሚኖር ፍልሰት በከተሞች ላይ የሚኖረውን የስራ አጥ መበራከት ለማስተካከል ብሔራዊ የገጠር ስራ እድል ዋስትና ማዕቀፍን ዘርግታለች። በዚህም በገጠር የሚኖሩና ለስራ የደረሱ ዜጎች ገቢ በሚያስገኝ የስራ መስኮች እንዲሰማሩ በመንግስት ክትትል ይደረጋል። ምርትና ምርታማነትን በሚያሳድጉ የግብርና መስኮች ላይ የቱሪዝም ዘርፍ፣ የአካባቢ ጥበቃና አረንጓዴ ልማት እንዲሁም የኮንስትራክሽን ዘርፎች ወጣት ህንዳውያን የሚሰማሩባቸው ዋና ዋናዎቹ የስራ መስኮች ናቸው። ሌላኛዋ በስራ እድል ፈጠራ ተሞክሮ ካላቸው ሀገራት ተርታ የምትመደበው ፊሊፒንስ ከጠቅላላው ህዝብ ብዛቷ ከ15-20% ስራ ፈላጊዎች ይገኙባታል። በፊሊፒንስ ለስራ ዝግጁ ከሆነው ህዝብ 88% የሚሆነው ደግሞ ቢያንስ የሁለተኛ ደረጃና የኮሌጅ ትምህርት ያጠናቀቁ ናቸው። ለዜጎቿ በሀገር ውስጥም ሆነ በሌሎች ሀገራት እንዲሰሩ የሚያደርግ የስራ እድል አማራጮችን ያመቻቸችው ፊሊፒንስ ለዚህም መሰረታዊ የመረጃ ስርዓት በመዘርጋትና ከስራ እድል ፈጠራ ጋር ተያያዥነት ያላቸው መዋቅሮችን በመዘርጋት በዘርፉ ውጤት እያስመዘገበች ትገኛለች። በቅርብ ዓመታት ፈጣን የኢኮኖሚ እድገት በማስመዝገብ ላይ የምትገኘው ሌላኛዋ ሀገር ቪየትናምም አብዛኛውን ዜጎቿን በመካከለኛ ገቢ ደረጃ ላይ ማድረስ ችላለች። ይህንን ለማሳካትም የዜጎች ስራ እድል ፈጠራ ላይ ውጤታማ የሚባል ተግባራትን ከውናለች። የስራ እድል ፈጠራ ማዕከልን በማዘጋጀት ጥራት ያለው የትምህርትና ስልጠና ስርዓትንም በመዘርጋት ስራዎችን ለዜጎች ተደራሽ የማድረግ ስራንም ሰርታለች። በተጨማሪም የወጣቶች የስራ እድል ፈጠራ የተሳለጠ እንዲሆን ከዓለም አቀፍ የሰራተኛ ድርጅት ጋር በመተባበርም ሀገራዊ የትብብር ማዕቀፍ የሚል ፕሮግራምን በመቅረጽም እየሰራች ትገኛለች። በርካታ ወጣቶቿ ስራን በመፈለግ የተጠመዱባት ኢትዮጵያን ብትሆን ለዜጎቿ የስራ እድልን ለመፍጠር ትኩረት አድርጋ እየሰራች ትገኛለች። ችግር ምንድን ነው? ወጣት እርሻ ይጠየፋል። ወጣት እርሻ አይፈልግም። ይህን የምንቀይረው ትራክተር እያመጣ ነው። ይህን የምንቀይረው ፓምፕ እያመጣ ነው። ይህን የምንቀይረው እያረሰ ፒካፕ እንደሚነዳ እያሳየ ነው። ጥቅም እያገኘበት ሲሄድ ይቀየራል። ይህን በማድረግ በ2035 ኢትዮጵያ ከአፍሪካ ከ1-5 ጠንካራ ከሚባሉ ሀገራት ተርታ ትቀመጣለች ያለው ይሆናል።